ساچو يتور ميداو كاسيس كايرسي زمن تشاغاري سوش ماكل ناچو ساچو تكواش نبرو والدين نتاچو يلي شفتام لمون كجلوال راساچو لمات فاتم تقل عدرقوال اي يلي جنت نگرالو سياستاو سون يسلاليو بغرينيا قلو بيت يادگو كاوني چفرو كتبيو تماري يگوندرو ممهر يتوبيا ريديو يمسك غازت اينيا بسماليانا بجابات اورنت دبس امك جايزو بت اورنت مالي يتملالسو ከግንባር የዘገቡ የመጀመሪያው ጋዜጠኛ በዚህ ወቅት ጻፉት የጌታቸው ካሳ ሙዚቃ የብዙሃንነት ሀገሪላት ትንኳት የሚለውን ግጥም ጽፏል ከሃያ በላይ መጻሕፍትን ለአንባቢ አድርሷል ኢትዮጵያ ደራሲያን ማህበር ፕሬዝዳንት ኢትዮጵያ ጋዜጠኞች ማህበር ዋና ጸሐፊ ስለ በዓሉ ግርማ ግድያ ሲራሲያውሩ ግርምት ይጫሉ ካፈናው ጀርባ ስላሉ ሰዎች ስም ዛሬም በደፈት የሚናገሩ ሰው በዚያ ሐሳባቸው አርናቆትንም ተችትንም አስተናግደዋል እሳቸው ግን ማስረጃ አለኝ ያሉትን እነሆ ከፕሮግራሙ በትክክልም ዙሪያውን የከበቡት የሥራ ባለሮቹ የሆኑ የነበሩ እነዚህ ናቸው የሰው ያሳልፈው የሰጡት ይሄ የሚጀምረው ከላይ ነው የሚጀምረው ለህልፈት ያበቁት ብዙ ሰዎች ናቸው የህይወት ዘመን ተሸላሚው ሜዳሊያ አጥላቂው ባለዋንጫው ጋዜጠኛ አረንጓዴ ቢጫ ቀዩ የሚታጀቡ ቤታቸው ሙዚየም ቤተ መጻሕፍት ነው በዘንጋቸው ታሪክ እየጠቆሙ ቤታቸውን አስጎበኙኝ ድሮ ሸክላቴ የነጋሽ ጥላውን ቆይታሉ ሙዚቃዎች አብረን ኮንኩመናል ከታሪክ አልበም ትዝታን ጨልፈናል ይدرس የሚሉ ደብዳቤዎችን ፈገግ ብለንባቸዋል ባህላዊ ቁሳቁሶች የሚሰበስቡት ሰው ለምን አይናገር ይናገራል ፎቶ ብለን በህይወት ያሉትና በህይወት የሌሉትን ወዳጆቻቸውን ያዘችውን ክፍል ተደምምንባት ወዲ ከነማሙድ ወዲያ ከሎሬቶቹ ጸጋይና ፈርቅ ልሳን አገላብጠን ደግሞ ተደምምን የኢትዮጵያን ዶላርም አይተን ሰውየው የሞገደኛው ነው ጥያባት ታሪክን የሚያስስ ጋሻ በራለማ የጦር ሜዳው ቀሲስ ጋዜጠኛ ውድ የጠያቂ ሲጠየቅ ተመልካቾቻችን ከጋዜጠኛና ደራሲ ጋሻ በራለማ ጋር የምናደርገው ቆይታውንም እንደቀጠለ ነው የዛሬ ሳምንት በርካታ ነገሮችን አንስተስና ወጋ ነበር በዚህኛው ሳምንትም በርካታ ዝታዎችን የምናነሳ ይሆናል ከህይወት ተመክሮቻቸው ከምክሮቻቸው ብዙ ነገሮችን እናገኛለን ብለን ተስፋ እናደርጋለን አብራችሁን ቆዩ ያሻበራ ኢትዮጵያ ሬዲዮ ካይረሲ ስራዎቹ የጥሩ ሜዳው ቀሲስ የተባሉበት ያንዲ ከጅብ ሀገር በነበረው ውጊያ በኦጋዴንም በሰሜኑም እስከ ኤርትራ እንደዚህ በሱዳን ድንበር አካባቢም ድረስ ሄዶ ላይቭ ለመጀመሪያ ጊዜ የሚሉ ሰዎች አሉ አይ ለመጀመሪያ ጊዜ ባይባል ጥሩ ነው የሚሉ ሰዎችም አሉ ማለት እርሱ ያረጋግጡልኛል የመጀመሪያ በጥሩ ሜዳ የላይቭ ስራዎችን በመስራት ለህዝብ እንዲደርስ ያደረገ የመጀመሪያው ጋዜጠኛ ነው የሚሉም ነበሩና ያን የነበረው ድባብ ስሜቱ ምን ይመስል ነበር በግንባር ይወል ከሬ በፊት ጋሽ ጳውሎስ ራሱ ኦጋዴኑስ ዘምቷል አስራ ለጋ ማረግሉ አግኝቶበታል ብዙ ጋዜጠኞች ሄደዋል ወደ ግንባር እኔ የኔ ለየት የሚያደርገው ምንድነው መስመር ውስጥ ገብቼ ነው የሰራሁት ፎቶው መስመር ኖ ውጊያ መስመር ውስጥ ራስ ኦፕሬሽን ውስጥ ነው እኛ ይሰራ ነው ከኦፒዎቹ ጋር አዎ አብረን ገብቼ ነው እኔ ይሄ ከድል በኋላ ወይንም ከክንውን በኋላ አለቃ ኢንተርቪው ማረ ወታደር መጣ እኔ ጋር ይሰራም እንደሱ አይሆንም በሚል እንትሉን ለወጥኩትና ስቲል ካሜራ የሚያነሳ እንግዳ የሚባል አስራ አለቃ ነበረ ከመከላከያ የተመደበልኝ እዛ ጊዜ አምሳ አለቃ ነበር በኋላ መቶ አለቃ ነው አሁን በህይወት አለ አብራ ፋጡሌ እነዚህን ሁለቱን ነገርኳቸው ዝም ብሎ ሰፈር እየቆዩ ከድል በኋላ ወይንም ከኦፕሬሽን በኋላ ፕሮግራም ንስራ የሚለው ነገር ፋይዳ የለውም መስመር ውስጥ ገብተን አብረን ከጦሩ ጋር ንስራ እኛም ሰዎች ነን እነሱም እኮ ሰዎች ናቸው እነሱም እኮ ቤተሰብ አላቸው ልጆች አሏቸው ቢሞቱ ያው ለቤተሰቦቻቸው አንድ ሰው ሰዋቸው ጠፋባቸው አመለጣቸው እኛም ሰዎች ነን ሌላ ምንድን ነው
አዲስ ሞት ነው እንደምን ሞቶ ኤሚል በጣም ጥሩ እንትን ከሰከስኳቸው ተስማሙ እኔ ቡድን መሪ ስለነበርኩ ተስማሙ በዛ መልክ ነው ኦፕሬሽን ውስጥ ገብተን ስንሰራ የነበረው ያ ነው ልዩ የሚያደርገው እና ያ እንግዲህ መስመር ላይ ገብተህ ስትሰራ በቴፕ ስለምቀርጽ በጎሆሯ ስለምቀርጸው እንዳለ ተክሱ ምኑ ሁሉ ነገሩ ኦፕሬሽኑ ላይ ያለው ንግግር ሁሉ የሰው በዚህ ግባ በዚህ ውጣ የሚለው በሙሉ ይቀርጻል ያ መጥቶ አየር ላይ ሲውል ነው ሰው ግራ የገባውና ገርሞት የጦር ሜዳው ቀሲስ የሚለውን አይነት ሲያሜ መስጠት የጀመሩት የሰጡት በዚህ ምክንያት ነው ሲያሜው ምንድነው ጋሼ ጦር ሜዳው ቀሲስ ያው ባረከው በቃ ሜዳውን ተቆጣጠረው ነው እንቱ እንዴት ነው አንድ ቄስ ብዙ ባገበየው ግባና ቀድሶ እንደሚባል እንደዛ ነገር ነው የዛን ስሜት ነው ያለ ማለት ነው እና እኔ ማይክን ከፍቼ በቃ እንትን እላለሁ አሁን የኛ ጦር በዚህ ያጠቃ ነው በዚህ ገብቷል አልልክ ደምሴዳንቴ ፉትቦል ሜዳ ላይ ተናይዟል እንደሚባል አሁን እንደሚለው አይነት ነገር ነው በቃ ስሜት ውስጥ ሆኜ ነው የምሰራው አረ አንተ ሰው ዞር በል ይለኛል አንዱ አጠገቤ በቃ ምናምን እንዲህ ያለ ነው ለማረክ የነበረው አንድ ወቅት ላይ ነው እየተከባችሁ ነው ከዛፍ ላይ ሆኖ አዎ ዛፍ ላይ ሆኖ ለካ ባለፉት ኦፕሬሽን ላይ ያ የተሰራውና በሬዲዮ የተላለፈው ነገር ጀባን አስደንግጦታል በጣም ረብሽዋቸዋል እነዚህ ጋዜጠኞች ጦራቸው እየተፈረክሩዋል በዚህ ምክንያት እና ድሉ ምኑ ሁሉ በደም ተቀነባብሮ ስለሚቀርብ ያን ሲሰሙ ተጨንቀዋል ስለዚህ እነዚህ ጋዜጠኞች ድምጻቸውን ማጥፋት አለብን የሚል አቋም ይዛል ጀባሃና አንድ ሰው አሳይን አረጋለን በሚቀጥለው ኦፕሬሽን ላይ ገርገፍ ላይ በተካሄደው ኦፕሬሽን ላይ ነው ገርገፍ ላይ በቃ ኮሞፍላጅ አረጉት ቅጠል አልብሰው ዛፍ ላይ ወስደው ቁጭ አደረጉት እኛ ከጦሩ ጋራ ግንባር ላይ መስመር ላይ ገብተን እየቀረጽን እየሰራን ይያለን ተኩስ መጣ አጣደፈን እና ዙራ ጋዜጠኞች እናንተ ላይ የተነጣጠረና ቦታ ያዙዋሉን ኮሎኔል ረጋሳ ጅማ ነፍሳቸውን ይማር በኋላ ሌትና ጀነራል ነበሩ ረጋሳ ጅማ እሳቸው ናቸው የግብረ ኃይሉ አዛዥ 501 ግብረ ኃይልና ጋዜጠኞች እናንተ ላይ የተነጣጠረና ቦታ ያዙ ሲሉን አንድ ዲብ ነገር አገኘን እዛ ላይ ሄደን ሶስታችንም እንትላል አንድ ካድሬም እንጆ አብሮን መሬት ያዘ የተቀረጸ ነው አይደል ጋሽ እዚህ ጊዜው ነው ይቀርጻለሁ አ ይሄ ሁሉ ሲደር ጋዜጠኞች መሬት ያዙ ይቀርጻል ምንም ይቀር ነገር የለ እዛ ተኝቼ ማወራለሁ እኔ እንጃ ከየት እንደሆነ አናውቅም ተኩስ እየተተኮሰብን ነው መሬት ያዙ ዘላለም ከዛ ሙከራ ስናደርግ ይተኩስብናል ዙሪያውን አቧራ በቃ ያቦንብናል ሊመታችሁ አልፈል ሊማርካችሁ ነው ይፈልጋል ሊማርክ ነው እሱ ተልኮም ምርኮ ነው ሊማርክ ነው ያ ነው አላማው እኔ ግን እዛው ተንጅቼ እንትን እላለሁ ያንኑ እናገራለሁ ያለውን ሁኔታ እንዲህ ስንል አንድ 30 ደቂቃ አለፈ በመሃሉ የሆነች አምቡላንስ ትመጣለች አስክሬን ለማንሳት ወይ ቁስለኛ ለማንሳት እና ምን እንደሆነ ወይ ተጎዳ መስሏቸዋል መሰለኝ እኛን ሊያመንሳ ሲመጣ ብቅ ብለን ብቻ አምቡላንሱ ዞሮተን ገባ እና እዛ ሜዳው ላይ ነው እንደተኛ ነው እዛ እሱ ቻለውን ጥይቱን ለቀቀው አንድ ካድሬ ልጅ ተመጣ እኛ በቃ ሽምጥጥ ወደፊት ወደኋላ ተመለስ ምናምን ወደ ጠቅላይ ሰፈራል ነው ሽምጥጥ አድርጎ ብቻ 360 ዲግሪ ዞሮ ይዞን ከዛ ተፈትልቆ ሰፈራ ደረሰ እዛን ደርስ አንድ ኮሬል ነበሩ በጣም ቀልደኛም ናቸው በሙያቸውም ጎበዝ አዋቂ ነበሩ ናቸው ኮሎኔል ፋሲካ የሚባሉ የአስረኛ ብርጌድ አዛዥ ነበሩ እና በዛን ዕለት ጠቅላይ ሰፈር ውስጥ ነበሩ እሳቸውና ትንደርስ ዲያይቶ ይስቁብናል ከየት መጣችሁ ጋዜጠኞች ጦርነቱ አብክቶ ነው እንዴ የመጣችሁት? ነው ሸሽታችሁ ነው የመጣችሁት ይሉናል። አይ እኛ ምን አንድ ጀባዛ እንትሊለን
سيثب كسبن منام بلن منام بيه يعني سينسير هوني أسرار دارلو عند أبو دمري ششتا تشونو إنجي متى تشوت منام منام يالو يا فيز على لزوجيو من منو نو من شش كيف نو من ششو ياسقدر ديني نبرن يعني مسمار لا عند جوا بفرلا غوته كونو نيزي لسو سامتي متى وسويه نيني زي كنا أنت جاري كربو منو ميا ورود منام ستة الله خسويه قال ኤዲሲያቸው መገናኛ ሬዲዮም ይዞ ኮሎኔል ይፈልጋሉ ከበላ ካሊል እና ሬዲዮን አምጥቶ ይሰጣቸዋል አሎ አምባሳሪ ምናምን ይላሉ ጋዜጠኞች እናንተ ጋር ደርሰዋል ይላሉ አዎ አምባሳ ደርሰዋል ንሱ ሊማርክ የነበረው ጀባ ስለታያዘ ባስቸኳይ ወደ ግንባር በጦር አጅባቹ እንትልኳቸው ይላሉ so you didn't get that got ana bala lekka hono sachu no inde betam ikirta ene endezi hal meselenyim neber mna mer so zi safaru si yawdele delu yqeldallu inji so mi negrote yet si semallu mna biye betam ta tallawacho ta qottawacho na and aiten mannawqat arif makina aqarabechillin land cruiser besu be meto ajabi tedergollin wede gimbar senet ያልጅ ሲንገደቀጥ ምናምን አገኘ ነው ለካ ጅረት አለ ለሊት ዝናብ ሲዘንብ አድሯል ቦታ አሸዋማ ነው በርሃ ነው ያ አሸዋ በዝናብ ኃይል ተጠርጎ ደለሉ ሞልቷል መሬት መስሎት ሲራመድ ያሰምጣዋል ይዘዋል ከዛ ለመውጣት ሲታገል እንደገና ይሰምጣል አሁን አሳሽ ጦር በዙሪያውን ሄዶ ሁኔታውን የሚያጠና ጦር ሲያስስ እሱን ያገኘዋል ይማርኩታል የት ቆይተው ነው ዘመዶቹ ሞቶ ሞቶ ሸሾ ሸሽቷል ከየት ቆይተን አሁን ምትመጣ ይሉታል አይ ጋዜጠኞች አይቼ እነሱን ለማድረግ ነበር የኔ ተልእኮ እነሱን ለማድረግ ነበር ይላል ነው አዎ በጣም ጥሩ ወስደው ለስራ ለኮሎኔል ረጋሳ ያስረክቡታል ለጦሩ አዛዥ ያስረክባሉ ያን ካወቁ በኋላ ነው በሬዲዮ እኛ ፍለጋ የመጡት እነሱ እናንተ መልሳችሁ ማረካችሁት ሊማረካችሁ የነበረ አዎ ከዛ እጄ ኢንተርቪው አረኩት አሜዚንግ በቃ እንዴት መጣ እንዴት እኛ መምጣ እንትን ማለታችን እንዴት አወቅት ነው አይ ሰሞኑ ምታስተላልፉት ነገር በጣም አሸብሮን ነበር ና ጦራችን ያፍረከረከ ስላስቸገረ ሂድና ያዛቸው ተብዬ ተላኩኝ ለእናንተ ብቻ ነው የመጣውታል በሄሊኮፕተር ደሞ ወዲያው ይላክ ነበር ካሲቱ አዎ ወዲያው ወዲያው በእለቱ ነው የሚላከው እና ታምር ነው ከእንደዚህ አይነት አደጋ መትረፍ እንግዲህ አበራፋቱ ለስቱንት ዝያልኝ ስሙ ከሳሳት ኳላቅ የሚያርሙኛል ኦም ጀሃራ ነው ኦማጀራ ነው ይባላል ኦማጀር ኦማጀር አዎ ኦማጀር አንድ ወቅት ከለታታ አንድ ቀን ጋሻ በራ ከዛ ካሉት ጓዶቹ ጋር የሆነች ድንኳን ወይ ዳስ ውስጥ ተኝቶ ሳለ አ የባቡን ታሪክ አ አስቅም ላይም ተጽፋለች አ አበራይ ሰራይ ነው እሱ ሞክሽ ቀን አየ ኦማጀር ላይ ነው ኦማጀር እንግዲህ ባድማ የሆነ በርሃ መንደር ነች ከተማ ማለት ነች እና የሆኑ ቤት የሚመስሉ ነገሮች አሉ በጭቃ የተሰሩ ጣሪያ ግን የላቸው እና ጣሪያ እንዴት ያለ ጣሪያ እንደሚኖር ቤትም ለመጀመሪያ ጊዜ ገርሞኝ የነበረው እዛ ኦማጀር ያሉት ቤቶች ባየን ጊዜ ነው እና ያለን ምርጫ እዛ ውስጥ ነው የምናርፈው እዛው እነዚህ ጎጆዎች ጣሪያ አልባ ጎጆዎች ውስጥ እና አንዳንዶቹ እንዳጥርም ነገርም ትንሽ አላቸው እና ኦሩ አባል የሆኑ ሰዎች አንድ ትልቅ ባብ ገለው እንትላ አጥር ላይ እንዲያንጠልጥለውታል ቀን እሺ እኛ ስራ ፊልድ ቆይተን ስንመጣ ወደ ጎጆአችን ልንገባ ስንል ያ ምን የሚያለ ባብ ዘረት ተንጠልጥሏል ተነገጥኩ ነው ይበታ እባብ በቃ ምናምን እኔ የገለውትም የሰቀሉትም አልመሰለኝም በህይወት ያለም እኔ እባብ አልወድም በተወጥሮ በጣም እንትን ነኝ እና በጣም ደነገጥኩ እዛ ግቢ ውስጥ አልገባም አልኳቸው ገና ከቀኑ አስቸገርኩ ይሄ ካልተነሳ ይሄ ባብ እኔ አልገባም አልኩ
ዘን ባዋን ስተው በእንጨት አራቃ አርገው ይጥሉና ከዛ በኋላ ነው ወደ ጎጆ ወደ ማረፊያ ጅሬ ገባው እና እዛ ከገባው በኋላ ያው እንግዲህ እሳት መለኮስ አይቻልም መብራት ማብራት አይቻልም ከመሸ በኋላ ጨለማ ነው ሁሉ ነገር እና አበራ የኔ ሞክሼ ይሄ ካሜራማኑ እንትን የፊልም ካሜራማኑ ተሳስቶ አንድ ፊልም ከካሜራው ሲያወጣ ብርሃን ነክቶበታል ሲሰራ ያለው አሁን ብርሃን ከነካው ዋጋ የለውም ተቃጠለ ያ ፊልም እዚህ እንጃ ከዛ ከእንግዳ ጋር ነው የተማከሩት ግዳ ማለት ያ ፎቶግራፍ የሰው ልጅ ጋር ነው እና ለካ ተማክረዋል ያንን የተበላሸ ፊልም ተቅሉን እኔ ስሊፒንግ ባግ ውስጥ ቀስ ብሎ ለካ ሄዶ አስቀምጠዋል ያገር ሰላም ነው ብዬ ያው ማታ አንድ ሰዓት ከሆነ በኋላ ይጨልማል ተኝተህ ነው የምታወራው እንቅልፍ እስኪመጣ ድረስ ሌላ ምንም ቁጭ ብለህ የምታወራበት የለም ጨለማ ውስጥ ምንም ትናትልም ከዛ እንደተለመደው እኔ ዚፑን እንደዚህ ከፍቼ ስገባ ኮሸሸሸሽ አለኝ ለሰለሰኝ ኦ ማይ ጋድ ትንፋሼ ጠፋ በቃ ወደ ውስጥ በገባው ቁጥር ያ የሚኮሸኩሽ ነገር የሚለሰልስ ነገር እንትን እያለ የመጣ ያ ቀን ያየሁት እባብ ነው ጭንቅላት ውስጥ የመጣወቅ ሌላ እባብ መጥቶ እዚህ ውስጥ ተጠቅልሏል ማለት ነው የሚል ነው አበራ ይለኛል ጸጥ ነ አበራ ዝም ራ አበራ እኔ ዝም አልኩ ከዛ ምንም በቃ ከአስር አስራ አምስት ደቂቃ ትግል በኋላ ምንም ብዬ ብቻ ያንን ኮሽኮሽ የሚለውን ፓርት እንደዚህ በእጄ ይዤ ጭልጬ እባብ እባብ አልኩ ብዬ ጮኩኝ። የት አባቱ ወንድማችንን ብለው በቃ እንዳስጣይ ሆኖ መጡና በቃ እኛ የት ጋ ነው የት ጋ ነው እዚህ ጋ ነው አልኳቸው። እዛ ጋር ያዙና በላንታ በስልክ ወጣሉ ይከትሉ ውስጥ ከስሊፒንግ ባግ ውስጥ ወጣው። ከዛ እንደዚህ ብርግ አድርጉና ላይተር እንዲህ ተኮሰና ኮሽ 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 ብሎ ሲሆን የፊልም ተቀለለ። እናንተ ናችሁ የተጫወታችሁብኛል። በዚህ በአንድ በኩል ያስቀሃል ነገሩ በአንድ በኩል ያናድድሃል። እና እንደዚህ ሆኖ የተጫወቱብኝ ቆንጆ አድርጌ ጽፌዋለሁ እዛ ህይወትና ሞት ላይ አለች እቺ ስቶሪ። አበራ ፋቱ ላይ ያደረገኝ ነው። አንድ ቀን ያወራዋል እሱም እንግዲህ ያወራዋል። ግን እንዲህ ረሃቡ የምትበሉት ነገር አየር እንትኑ የሚከብድ ነገሮች ምን ነበሩ ያኔ? ዋናው የአየር ጸባው ከባድ ነው፣ ሙቀት ነው። ይሄ ምዕራባዊ ቆላ የሚባለው አካባቢ ነው። ከሁመራ ጀምራል ልብበል ከሁመራ ጀምረው ኦማጀር አምዳይት ደግሞ የሚባል አለ፣ ከዛ ገርገፍ፣ ከዛ ጋሉጅ፣ ከዛ ተሰነይ፣ ከዛ አሊጊደር እንዲህ እስከ ኬሩ እስከ ሰብደራ ድረስ ነው የተጓዝ ነው። በመኪና አትሞክሮ በእግር ነው የምትጓዘው። ምክንያቱም ፈንጂ ቢመታው የለህም አንተ። በእግር ግን ስትጓዝ ሰው የረገጠውን እያየ ቀስ ብለህ ትሄዳለህ። ነፍስህን ማዳኛ ዘዴ ነው። አንድ ቀን መኪና የሚባል ነገር ሳንጠቀም ኦፕሬሽን በሚካሄድበት ጊዜ ማለት ነው። በሌላ ጊዜ እንዲሁ ተሰኔ ከተማ ውስጥ ምናምን ልንሄድበት እንችላለን። ግን በእግር መሄዱ ነው ሴፍ ለአጥቂ ጦር። ተከላካይ ጦር ኮክ አድፍጠ ነው የምጠብቀው። የመጣልህን ሲሳይ ነው የምትቀበለው በያስገው መሳሪያ። እና ምዕራባዊ ቆላ በመሆኑ ሙቀቱ በጣም አደ ኃይለኛ ነው፣ በጣም ከባድ ነው። በዚህ ላይ ምን እንደሆነ ማናውቀው ተኝተህ በተለይ ጉዞ ላይ ያለን
أغنية بهوتان متادرو زافت لاسر تادر الله شو على النادر الله منامن كوكب سن كتر النادر الله لليت منامن أجر إن بزانو إذا كذي كذاو خاشاو كمنو لا يوم تلال ما توصل نتوستي ميجابال ميجابالنا أنت ميلان اللي يبطل زيوست بقى غبر بلو يوتا بال باند كذينو ميادجو أنا سون بسنتي بمنا عند سنتي كنا متعودوا يسوع أنا تنا غير هلو أنت ميلان بزيلا وحات راتسلا الله كمان جريش شجرها خالسي هلو هي تقل الله جام ما أستولو كمان جرنا سيبلا هذا موسوم بتعم دمج غيري هنا نجرنا بتعم كران سؤال هي قالت أو هي يرشا عند عسايلوت مسجا فرسيون من ما يتاوق نجار الله تاشقومي ما تعالى عند سردين تاشقومي هذا السو يمال لقال بسو أبتايت دس بلوت متولى على الله بتعم بتعم يسألك شنو سلمي ربي بتشان متولى عندنا كذي ميشا بنامي على الله بوتان نير الله زور بقولني سل الله شون نسو زور بقولني ما نو تاوقان تاوقو زور بقولني بسولو بسو بتبتو يتتال سل ميشا يتزجاج جسلا زور بقولني لمن على كذي ده بقى ميشوت ميزة تونا أتن كروي ميزونو زور بقولني ما رتي أنا ترجمو تغنو بكا غنون تغنو يميزلت عقفو يميزلت مالتكو زرو غوندي انا نسوا كواي بكبلن بسو بتبطو ياتطونال سو تنفاشين ميملسو انجي انجرا يله من يله ابسا يله منا من يله لا بتام كبار نو مغبا وساسدون ليلو يوها طوس نو وها بتام شجرا الله اون يكمانجرو لو ميچاوتب سلام مانشيل نو هاسلة ليلة نو أنت كودا ها وداجي لسنة كأنه ناقو يا ثالث بما كران ديو بكا كرو راشن ما مارتا يا درج إنيا دين كون سميل نينغري عند بتاريخ عقدة أمي تكلا كلو تورو بين إدميل كونن دزيني مينورو ميسارو لاعو النال تورسو ميسات أو خبرنا ووتا دي تنش مي بالا رلهم እኔ ለሶስት ወር ነው ያየኋቸው በዛ ጊዜ እነሱ እድሜ ልካቸው ከተራው ትድርና ህይወት ጀምሮ እስከ ጀነራልነት ማረግ የሚደርሱ ለሀገር ቤዛ የሆኑ የጦር አባላት አሉ የሚደነቁ ሚስት ልጅ ቤተሰብ የሚባለውን እርግፍ አድርገው የወለዷቸው ልጆች መቼ እንደተወለደ እንዴት እንዳደገ ያን እንኳን وقبال لو ملك لمايت لمليت يماس چلاچون يهوت گوزو تا گوزو بچرشاون نو موسو وا ميكبلوا نو اون جار گاس اينسو اندزي اينسو نوبو ادو يتور گمبارو بمسراقم بسمينم سينكراتتو نورو چرشا وياني سربيت وست يتبلو سو ناچو اندزي اينت نو يتور سو هيوت እንግዲህ ደስ የሚለው ምንድን ነው በሌላ ጎኑ አብሮነት አለ አንድነቱ አንድነቱ አለ ሳለ ትንሽ ኦፕሬሽን በሌለበት ጊዜ ሰብሰብ ብሎ የሚጫወተው ራስን ለማጽናናት የሚደረገው ጨውት ሰዎች መሃል በጦራ ባላት መሃል በጣም ደስ ይላል በጣም በጣም ያ ሁሉ እንግዲህ ጓደኞቻቸው በየቀኑ ተራትም ብቻ አይደለም አንተም ትጎዳው አንተም ትጎዳለህ ሚሞቱ አሉ ሚቆስሉ አሉ ያን ሁሉ ለመርሳት ትለማለት በራሳቸው ሰርክል ውስጥ የሚያደርጉት ሪክሬሽን ቀላል የሚባል አይደለም እንዴው ጥሩ የስነ ልቡና አመክሮ የተሰጣቸው ነው የሚመስለው እና ናቹራል ነው በተፈጥሯዊ መንገዱ ነው የሚያረጉትና ያስደስታል ከነሱ ጋር ጨውት ማድረግ አሁን የናክፋ ማስተዋሻ የሚለውን ስቶሪ አንብቦ ከሆነ እዛው ህይወትና ሞት ላይ እንደዚሁ አንድ ጃኬት ጠፍቶበት ጃኬቴን ሲያገኘው ሰው ነው ያ ታሪክ ግን ሲነግረኝ ወደኋላ ያለው ታሪኩ ናክፋ ላይ የነበረው ጉር ነው በቃ በጣም የሚገርም አይነት ታሪክ ነው ያሳልፈው የነበረው
جاكيتو كشابه يماركو جاكيتو يا غينيو نا اندزي حينت لبل يمينكو تاريخوچ كله كوتادروچو تاغنيا يا غير فكروم سميت بطام بطلقس يمتاوقبت يمتاوقبت نعم بزا غطامي نبر غاشكيتاچو كاسا يزفنوت እሱ በሶማሌ ወረራ ጊዜ ነው ሶማሌ ወረራ ጊዜ በጣም ተረብሽን ነበር ማለት አገር ተረብሻለች ኢትዮጵያ በሙሉ ጠቅላላው አሜሪካን የገዛነውን ጀቶች ከለከለ አምስት ዋጊ ጀቶችን ነው የከለከለው ሁለተኛ የነበሩ መሳሪያዎች ዋላ ቀርናቸው ሶማሌ ከራሻ አዳዲስ መሳሪያዎች ነክላሽንኮቭ አይታወቁም እነሱ ናቸው ታጥቀው የመጡት እና በዘመናዊ መሳሪያ የተደራጀን ጦር ይዞ ነው ዘርባሬኛ ላይ ዘመተው እና የቱን ቆሳው ከ68 ዓመት ዘምረይ ጀምሮ ይሄዳል ቀስ ቀስ ያለ ነው ፕሮግረስ ያደረገ የመጣው እና 69 ላይ ደመኛውን ኦፕሬሽን ጀመረ ዘርባሬ ሲጀምር እኛ ጋዜጠኞች ቋሚ ስታንድ ባይ የሚባል ነገር አለ ማለት ተጠባባቂ ሆነ ተጠብቃለ ስታንድ ባይ ሆነ የተጠበቀን እንወረወረ ተወርዋሪ ሻምብል ሆነ እንላካለን በየቦታው እዛን እዚህ ከተላኩ ሰዎች አንዱ ነኝ በ69 ላይ እና የነበረው መረበሽ ቴንሽኑ ምኑ የህዝቡ ሌላ የሶማሌው ማመጣት አግሬሲቭ በጣም እንትን ነው በደንብ የተደራጀ ሆኖ በአንድ ቀን 100 ኪሎ ሜትር ምናምን የሚጓዙ አይነቶች አካሄድ ነው የሚሄደው እና በዚህ ላይ እዚህ ያገር ውስጥ ያባ ደሞ ትገላለች እንት ላይ ቃ ታደርጋለ ባገኘቹ አጋጣሚ ሁሉና መረበሻ አለ ይሄ ሁሉ የተምታታ ነገር ነበርና ሻቢያ ደሞ ከላይ ደሞ እንደዚሁ እና ርብሽሽ ያለ ነውና ይህ አገሬን በቃ አታስጨንቋት አትንኳት የሚለው መንፈስ ውስጤ በጣም አደረና እዛው 69 ላይ ጻፍኩበት አጭን ግጥ ጻፍኩና አዲስ ዘመን ጋዜጣ ላይ ወጣ ከዛ በሚቀጥለው በ70 ዓመተ ምህረት ላይ ጌታቸው ካሳ ዳንድ ደና ገጣሚ ባገኝ እንደው መዘፍኑ ግጥም ፈልግ ነበር ምናምን ይላል ለጌታቸው ደገፉ ነው የሚነግረው ጌታቸው ደገፉ ማለት ኢትዮጵያ ሬዲዮ ኦርኬስትራ የሚባል ነበር አልፎ አልፎ ሙዚቃ አሁን ይሰማል ኢንስትሩመንታል ሙዚቃዎች ነበሩት ያ ኦርኬስትራ የሚያዘጋጀው የሱ ስራ አስኪያጅ ነው ኃላፊ ነበር እና ፒያኒስት ነው ጌታቸው ደገፉ ጌታቸው ደገፉ እዛ ሂልተን ውስጥ ይሰራል እየተከፈለው በትርፍ ጊዜው ፒያኖ እየተጫወተ እና ጌታቸውን እዚህ ያገኘዋል ጌታቸው ካሳ ነው ያገኘው ጌታቸው ካሳ ጌታቸው ደገፉን ይጠይቀዋል አራኛ ጋር አንድ ጎዝ አለ ገጣሚ አለ ለሱ ነግርልሃለሁ አሪፍ ግጥሞች ይሰጣል ይለዋል ከዛ እሺ ይላል አሁን ጌታቸው ደገፉ መጥቶ ለኔ ነግረኛል አቤ እባክህ ጌታቸው ካሳ ግጥም ይፈልጋልና አንድ ሸክላ ላይ ያሳተም ፈልጓልና አንዱ ለግጥሞች አዘጋጅለት ይላል ምን ችግር አለ ይምጣለዋለሁ ያችኑ አገሬን አትንኳትን ለዘፈን እንደምትስማማ ቀነበኳትና ለሳንሱር ሰጠው አንድ ደግሞ አዲስ የዋ ምትል ሌላ የሸክላው ግልባጭ ምትሆን የፍቅር ዘፈን የሆነች እሷንም ሰራውና ለሳንሱር ሰጠው ሳንሱሩ አሳለፈው ጌታቸው ሲመጣ ሰጠውት አሳምሮ ዘፈነው ተጫወተው እና ይህ ዘመን ተሻጋሪ ሆኖ እዚህ ድረስ ደርሷል አይ ብዙሃን እናት መመኪያ ምንላት ማማናትና ኢትዮጵያናት እንኳን ይላል ለምን አሰማም ትንሽ ጋሽኬታቸው በዛውም እንስማው እርሶም በቅርብ ጦቢያ ላይ እንስማው ሁለቱንም ተከታተልን መልስ ተመከቶቻችን አብራችሁ ቆዩ የብዙሃን እናት እማማ ናትና አገሬን አትኳት ጋዜጠኛ
ثمل زمان متنال ثمل کاشو چاچن کانگا فوگاز اینجا دراسی گاش شبرالم اگر یاد رگ نیاد لو کویتا دسب میلونی تا دکت الانو نیچ آوتا لانم نملاس نکه ایتیوپیا ریدو استیم دومت تکیت ایتیوپیا ریدو که بیارلو هیکر موبایل را بوچن کاگینن تکیت لمن ناوراچوم گاش بی دیشه سی بدم س تلاییت چو لمن البات سلکتان ساده دن استلن أنا أستلم. أتو بقالة بالونج كأعرف تي تياك يوسف تياك برنامج. إيش؟ يا كرموان دي سرا بالدربا عينشي هنغافا قاعدت إني أنا دراسي. إيش؟ إستي دمس يقام تو عند كرمو بالدربا كار لدورة القاتشوس كونا ليو. أباينش ليه؟ أباينش. وديه ليوت. دم سوالفك يا رب ما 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 دم سوالفك يا بزاب شخص كائن برون نجار كله يتكتكت عند زاري عدل لما بدك يتمشى نجار بان برا بتوني تاوس ترى وشي سرنا برونا مرة جال ما استلا دفين برو نجار بالام كبادنا عند اللي كان لنا عدل لما نا بزاف تجن ده تجعل متن مرة جاوتشن بيجو كتلا ما استلا دفنا يال بتنوني تاي ورمني تاي ورراوني تا የሰራዊቱ ሁኔታ ምን ላይ እንዳለ ለማሳወቅ ያደርገ የነበረው ነገር በእውነት እኔም ለጊዜ ማረሳውም ሁሉ ጊዜ እና ጦርነት ሲባል ሁሉ ጊዜም ተነሳ ሲባል ለይ አበራን ያበራን ጓዶች አስተውሳለሁ ነበሩ ከሱም ጋር የሱ ጓዶች በበቃ ከጦሩ ጋር አብረው ተኝተው አብረው ተነስተው አብረው ዘምተው አብረው ሄደው አብረው ተረበው እንደሱ ለብሰው እንደሱ ታጥቀው ይሰሩ የነበሩና ሁሉ ጊዜ ማስተውሳቸው አለሁኝና በዛ ነው በጣም ብዙ ነገር ትዝታ ያለኝ ሌላው ደግሞ ያው አበራ የከተማ ጋዜጠኛም ብቻ አልነበረም ማለት ከጦሩ ሌላ በሰላም ጊዜ ደግሞ ወደ ገጠሪት ኢትዮጵያ ነው ብዙ ጊዜ ፊልድ ነው አበራ እና ገጠሪት ኢትዮጵያ ምን አለ ችግሮቹን ሴቶቹን ሰክሰሶቹን ሁሉ ይዘው ይመጣል ከዛ በኋላ ደግሞ ይዘው የሚመጣው ነገር በትክክለኛው መንገድ አቀናብሮ ይሰራል እና ዝም ብሎ ያመጣውን ነገር እንደው መግቢያ መውጫ ሰርቶ ብቻ አይደለም የሚያቀርበው በደንብ ቅብር አድርጎ ነው የሚያስተላልፈው እና በሱም በጣም አድርጌ አስታውሰዋለሁኝ እና መልካም የስራ ጓደኛ ብዙ የምትማርበት ብዙ ምድር አብረው ብዙ ልትሄድ የምትችልበት የምትችለው ሰው ነው አበራ በጣም ጊዜ ነበር ያሳለፍ ነው ደስ የሚል ጊዜ ደስ የሚል ህብረት ደስ የሚል አንድነት ለእኛም ትውልድ እንዳራያ ሁሉ ያነሳናችሁ እስከ ዛኛው ትውልድ የሚቆይ ስራ እንሰራችሁልና በጣም እናመሰግናለን በዚህ አጋጣሚ እስቲ ሰላም በይው ናብይን እንዴት ነሽ ደህና ነኝ አለሁ እግዚአብሔር ይመስገን በጣም ደህና ነኝ አለሁ እንዴት ነሽ አንቺ አይ ደህና እግዚአብሔር ይመስገን እንግዲህ አለ ለዚህ ደርሰናል ሰላም ነሽ ልጆችሽ ደህና ናቸው ሁሉ ደህና እግዚአብሔር ይመስገን ይሄ ጥሩታ ዘመን እንዴት ይዞሻል
እንግዲህ ያለ ነው ያ ጋዝደኛ ኮል ይጦር አይችልም አይ ጦረታ የጦረታ ግዜ እንኳን ይለኝም ማለት አይደለ ማለት በቃ እኔ ጦረታ አይገርምም ጦረታ የለም ማለት የጦረታ በኛ አስራ Exactly. ያው እኔ ስራም ባልሰራ የተያዙ ነገሮችን ስለምሰራ እስካሁን ያላረፍኩም እግዚአብሔር ይመስገን። አዎ። የኛ ሙያ እስከ መጨረሻ ትንፋሽ ጠብታ ድረስ የሚጓዝ ነው የሚጓዝ ነው። ደክሞን ትንፋሻችን እስካልተገታ ድረስ ይሰራል። በብዙ በአማካሪነት ይሰራል በህዝብ ግንኙነት ሙያ ውስጥ ይሰራል በኤዲተርነት ይሰራል በስልጠና በማሰልጠን ይሰራል ምንም ረፍት የለም እና እውነትሽን ነው ያልሽው እውነትሽን ነው ያልሽው ረፍት የለም ማለት አሁን በተለይ በዛ ስራ ላይ ቆይቶ አሁን ከዛ በኋላ ደግሞ ወደ እንትን ውስጥም ከዚህ ከማህበረሰብ ልማትም ጋር አብሮ ተያያዘ ጥሩት ስላሉ በዛም ሙያ በዚህ ከዚህ ከኮሙኒኬሽን ጋር በተያያዘ ዝም ብሎ የሚተኛበትም ጊዜም አይደለም ያው እድሉም ስላለ እንግዲህ ያው እየሰራን ነው እንሰራለን ሁሉ ጊዜም እንሰራለን ለማህበረሰብ የሆነች የሆነች ነገር ጠብ ጠግን ብለን ነው እንግዲህ ትንሿን ብትሆን ልክ ነው እውነት ነው ጠብታ የሆነች ነገር እያደረግን እናልፋለን ብለን እንታትራለን በጣም ትክክል ነሽ አብዬ በርቺ በርቺ ጠንክሪ እግዚአብሔር ይመስገን እንግዲህ ያደርሶናል በዚህ ላይ ልጆችሽ አድጎ ማንበብ ስናቆም መስራት ስናቆም ነው የሞት መንገድ የሚጀመረው ብለን እያልን ያው እንታጥራለን በጣም እውነት ነው እውነት ነው እውነት ነው እንታጥራለን ጤናስ ከሆነ ድረስ ብዙ ስለምትሰራ ስለማይ ደስ ይለኛል በጣም በቃ ያው ሁሉ ጊዜ ማለህ ሚዲያው ላይ አገኛለሁ ብዙ ትሰራለህ ብዙ ከማህበረሰቡ ጋር ትገናኛለህ በእውነት በዚህ ጊዜ ወደ ሀገርህ መመለስህም እኔ በጣም በጣም ደስ ይለኛል ያለህን ነገር እያበረከትክም ስለሆነ በጣም ደስ ይለኛል አመሰግናለሁ በዚህ ትቀጥላለህ ብያስባለሁ አመሰግናለሁ ከዚች ሀገር በምንም አይነት የምንቆርጠው ነገር የሚቀረን ነገር የለም እስከ መጨረሻው የህይወት ጠብታ ድረስ ሀገራችንን በምንችለው በአቅማችን እንታደጋለን አብረናት ችግሯንም መከራዋንም ደስታዋንም እንደጀመር ነው እየተካፈልን እንዘልቃለን አብዬ በጣም አመሰግናለሁ ጊዜያችን ደግሞ የኛ የማካፈል ነው የማጋራት ነው እና ያለንን ነገር አጋርተን ያለንን ነገር አካፍለን ነው ማለፍ ያለብንና ትክክል ይዘነው እንዳናልፋው በእውነት ያንተ ስራ በዚህ በኩል እኔ በጣም በጣም ነው እያረካኛለሁ በርታ እንግዲህ እሺ ማዬ በጣም አመሰግናለሁ እሺ አብሮ አደግ አመሰግናለሁ ታንኪዩ ታንኪዩ አብዬ ያበረስተኝ አመስግንልኝ ያገሬንም አመስግንልኝ እሺ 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 ጉሮሽ ናቸው እሺ እሺ እግዚአብሔር ይስጥልኝ አብጭ እንግዲህ እሺ በቀጣይ አመሰግናለሁ በጣም ልምዳችንን የምናጋራበት ወቅት ነው እንዳሉት እንግዲህ ቀጣይ ላይ ቀጠሯለን የማጋራት አዎ የማጋራት ነው የማጋራት የጊዜያችን ያሳለፍነውንም ነገር የመስጠት አለብን ኃላፊነት በቃ የማጋራት ኃላፊነት አለብን ለተውልዱና ያንን የምናጋራበት ጊዜ ስለሆነ ትክክል የሆነ ነገር ነው ብዬ ነው የማስበው በእንደዚህ አይነት ነገር ውስጥ መሰማራት በጣም አመሰግናለሁ እሺ እሺ ኢትዮጵያ ሬዲዮ ላይ በብዙ የሚነሱ ናቸው እሳቸውም ባይነሽ ብሎ የኔ ቅጥር ነች አንድ አመት ነው 69 ላይ ነው የገባ ነው ኢትዮጵያ ሬዲዮ እኔ 68 እሷ 69 ትንሽ ወራ ተበልጣታል ከኢትዮጵያ ሬዲዮ ወጥቶ ብዙ ጊዜ ሬዲዮ ሱስ ያስይዛል አይወጣበትም እንደ ሰው ቴሌቪዥን ገብቶ ሌላ ሌላ ቦታ ሊወጣ ሊቀይር ይችላል እንጂ ሬዲዮ ሱስ አለ ይባላል እና እኔ ሞክሬ ስለማውቀው ጋሽ አበራ እንዴት ከኢትዮጵያ ሬዲዮ ወጥቶ ወደ አዲስ ዘመን ኢትዮጵያን ፕሬስቲጅ ሊገቡች አሉ? እኔ በጣም ተገድጄ እንደወጣሁ ነው የምቆጥረው። ትክክል ነው። ሬዲዮ ሱስ ነው።
የሬዲዮ ጋዜጠኝነት ሱስ ነው በቃ ከማይኩ ጋር በጣም ስለምትላመድ የትም ቦታ ሄደህ የፈለከውን ነገር ቴፕን ይዘህ ሄደህ የፈለከውን ሰው አናግረህ ኮርኩረህ ይዘመንታት ይችላል ኮተት የለውም ለቴሌቪዥን ቴሌቪዥን አሁን ካሜራ አለ ፍላሽ አለ የድምጽ ሰው አለ ረዳት አለ እንደዚህ ስብስብ አለው ብዙ ነው ጓዙ ሬዲዮ ጋዜጠኛ ስትሆን ግን እንደዛ አይደለም አንድ ቴፕ ነች ሷኑ ለራስህ ትይዛለህ አበቃ ከዛ በኋላ ሄደህ አንድ ነገር ሰራለህ የተሰጠህን የአየር ሰዓት ከመሙላት ባሻገር ቅድም አባይነሽ እንዳነሳችው ለሌሎችም ትተርፋለህ እኔ ፊልድ ስወጣ እንደዛ ነበር የማደርገው ለኦሮምኛ ፕሮግራም ሁሉ ይሰራለሁ እኔ በኦሮምኛ አንድ የሚካሄድ ነገር ኦሮሞ ማህበረሰብ ውስጥ ባገኝ ሂጂ ኢንተርቪው አደርጋለሁ እቀርጻለሁ ያንን ይዤ መጥቼ ለኦሮምኛ ፕሮግራሙ ለነ ተመስገን ገመዳ ነበር እዛ ሌሎችም ሳሙኤል ዳባ ነበር በዳታ ሲማ ነበር እነዚህ እነዚህ ድንቅ የሆኑ ጋዜጠኞች ነበሩ ለነሱ ሰጣቸዋለሁ ሊጠቀሙበት ለአማርኛው ፕሮግራም ደግሞ ለሌላ ለተለያዩ ፕሮግራሞች የሚሆኑትን ነገር አምጥቼ የወጣቶች ፕሮግራም ለሚያዘጋጀው የወጣት የሴቶች ለሚያዘጋጀው የሴቶች ጉዳይ ይዤ መጣሁትም ሰጣለሁ አከፋፍላለሁ እና እንደዚህ አይነት እንዳለችው ብዙ ፊልድ ወጣ ነበር እና አገሬን ኢትዮጵያን ጥሩ አርጌ ያወቁት ኢትዮጵያ ሬዲዮስ ያለው ነው በጣም በፍቅር እንደ ሁለታም የምቆጥረው ማስታወቂያ ሚኒስቴርን አገሬን እንዳውቅ ህዝቤን እንዳውቅ ስላደረገኝ ነው ያ ደግሞ ለስነ ጽሁፍ ስራዬ በጣም ነው ያገዘኝ በጣም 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 ብዙ አግዞኛል እና ያ ነው እና ከዛ ወደ ፕሬስ የሄድኩት ተገፍቼ ነው ማለቴ ነው ሬዲዮን እየወደድኩት ልለየው በምን አይነት እንትን አልነበረኝም ግን በፖለቲካ ምክንያት ተገፍቼ ነው የሆነ የተገንጣ ኃይል ነበር እዛ ሬዲዮ ጣቢያውን የሚመራ ሰው ገዳሙ የሚባል እሱ በቃ ጦር ግንባር ደርሼ ስመጣ ክፉኛ ነው የተመለከተኝ ለካ 3 ወር ያህል መቆየቴ እሱ አልፈለገውም እሱ አንድ 3 ሳምንት ነው የላከኝም እሱ ነው እኔ እዛ ስደርስ 3 ሳምንት ምንድን ነች ጦሩ ገና የትና የት ነው ሰብደራት ድረስ ነው ግቡ የነበረው የ501 ግብረ ኃይል እኔ ጦሩን እስከ መጨረሻ ድረስ ግቡ እስኪደርስ ድረስ ሰርቼ ታሪኩን መቅረጽ አለብኝ ብዬ ወሰንኩ አልመለስም አልኩኝ ኧረ ይርባሃል ይጠማሃል ሰራዊቱም እኮ ሰው ነው ሰዎች ናቸው እኮ እነሱ የሚሆኑትን ይሆናለሁ አልመለስም አልኩ ያ ሰውየውን አንጀቱን አሳርሮታል አቃጥሎታል አንድ ደግሞ የሆነ ሰነፍ ነበረ እንደዚሁ አብሮኝ ያዩ የሚባል እሱ አልቅሶ ተመለሰ ከመቀሌ አንድም ወደ ግንባር ሳይደርስ ማለት ነው ለካ እዚህ ተመልሶ እሱ የማይሆን ነገር እኔ አልፈልግም ህዝብ ሲያልቃ ላይም ብዬ ምትስዬ ምናምን ተመለስኩኝ አበራ ግን እንቢ ብሎ ወደዛ ገፍቶ ሄደ ምናምን ብሎታል መሰለኝ ሰውየው ያቺን ቂም ይዟል ይሄኛው ሰው ቂም ይዞ ስመጣ መጥፎ ነገር ተናገረኝ እኔ ወገኖች እስኪያልቁ ድረስ አልመለስም ብለህ ምናምን ስማ እኔ እኮ ቴፕና እስክሪብቶ ነው የሄድኩት ከዛ ጋር ምን የሚያገናኝ ነገር አለ እኔ ገድሉን ነው የምሰራው የተላኩትም እንደ ጋዜጠኛ እንጂ እንደ ጦር ተዋጊ አይደለም ምንድን ነው የምታወራው አልኩት አይ አንዳች ነገር ይዘህ የመጣው ማቴሪያል እንዳታስተላልፍ አለኝ በጣም ነው የጎዳኝ ወደ 18 ፕሮግራሞች ነው አንቆ ያስቀረብኝ በእኔ ምክንያት ወንዶሰን አለሙ የሚባል የፕሮግራም ኃላፊ ነበረን በጣም ስመጥር የሆነ ጋዜጠኛ እሱ ስራውን ወንበሩን አጥቷል በእኔ ምክንያት እንዴት ይሄ ልጅ በራ ለበራ ተንከራቶ የሰራውን ስራ ታስቀርበታለ ብሎ ከገዳሙ ጋር ተጣላ ከዛ አንተም የሱ ብጤነ ብሎ እሱን ከወንበሩ ላይ አንስቶት ኢህአዴግ አዲስ አበባ ገብቶ እስኪቆጣጠረው ድረስ ህዝብ ግንኙነት መምሪያ ውስጥ ነበረ ተደብቆ የነበረው ጋሽ ወንዶሰን ያንን ያህል
የሰራን ሰው ነው ያዘውዬ እና ጣም ተናድጄ ስለነበረ አንድ የሆነች ጋዜጠኞች ምረቃ ነበረ ፕሮግራም የሆነ ቡልጋሪያኖች መጥተው ጋዜጠኞች አሰለጠኑ አዳዲስ ጋዜጠኞች እና እዛ ምረቃው ላይ ከሙያ አኳያ ግጥም አቅርብ ብሎ ደርቦ ተመስገን ይጋብዘኛል። ደርቦ ተመስገን ማለት የኢትዮጵያ ቴሌቪዥን ጋዜጠኛ የነበረ ነው። አሁን ጠበቃ ነው፣ ሎየር ነው። እሱ ይጋብዘኛል። ምን ችግር አለና ሞልቶ የተረፈ ጉዳይ ያለን ይሻልኩት። ማክሰኞ ነው የነገረኝ፣ ሐሙስ ነው ምረቃው። በዚህ ከማክሰኞ ከነገረኝ እንደይቃ ጀምሮ የጉዳምባው 9 የሚል ግጥም ጻፍኩኝ። ለምን 9 መምሪያ ነው ያለው ኢትዮጵያ ማነው ማስተካከያ ሚኒስቴር፣ ሬዲዮ መምሪያ፣ ቴሌቪዥን መምሪያ፣ ዜና አገልግሎት መምሪያ፣ ፕሬስ መምሪያ፣ አስተዳደር መምሪያ፣ ፋይናንስ መምሪያ፣ ቴክኒክ መምሪያ፣ እንዲህ ያለ 9 መምሪያዎች አሉ። ለእያንዳንዳቸው አንዳንድ መታሰቢያ ግጥም ጻፍኩኝ እና በጣም መስኮታን መስኮት ወለዘ መስኮት 3 ይያልኩ 9 መስኮቶች በ9 መስኮት ደለደልኳቸው ግጥሞቹ። እና መስኮት 1 ሬዲዮ ነው፣ ኢትዮጵያ ሬዲዮ ነው። እና ያ ሰይጣን ተገንጣይ አስገንጣይ ላይ እሱ ላይ ነው ትኩረቴ የነበረውና አንቱ የሚል አርዕስት ሰጠሁትና አንቱ ጓድ ሲባሉ ለዚህ ትልቅ ወንበር ሲመለመሉ ሲሾሙ ሲደላደሉ ለዚህ አብዮት ምን ከፈሉ የሚል ጥያቄ ከበስተጀርባው አለና እስቲ ቀና ይበሉ ስለው ሰውየው እዛ ተቀምጦ ይሰማኛል። እዛ ምረቃው ላይ አንገትም ሳቀር እንደዛ አሸማቀቅኩት ሰውየውና 15 ቀን ቤቱ ገብቶ ቀረ። ወይ እሱ ይኖርበት ወይ እኔ እኖራለሁ ሬዲዮ ጣቢያውን ብሎ ለሻለቃ ግርማ ይልማለ ሚኒስትሩ ይነግረዋል። አልገባም ቢሮ ይላል። እዛ ሻለቃ ጠርቶ ይጠይቀኛል። ሰውየው እኮ አንተ ያለ እዚ ስራ አልገባም ብሏልና ምን አርገው ነው እንዴ ከተቀጠቀው አለኝ። ስማ አንተም ደርግ ነህ፣ ደርግም ደርግ ነው። አምናችሁ ይሄንን አጭበርባሪ ገንጣይ እዚ ያስቀምጣችሁ በኢትዮጵያ ህዝብ የብሔራዊ አንድነት ጉዳይ ላይ ትቀልዳላችሁ። ሰውየው ክፉ ሰው ነው፣ እንዲህ ያለኝ ሰው ነው ከጦር ግንባር ስመጣ እና እንዲህ ያለውን ሰው እዚህ አስቀምጣችሁ እኛ እንዴት ነው የምንሰራው? እኛ ቺን አገር መከፋፈል፣ መቦጫጨቅ፣ ይሄን ቁጭ ብለን እናያለን። ሰውየው የሚሰራው ይሄንን ነው። እናንተ ናችሁ አምናችሁ ያስቀመጣችሁ፣ ደርግ ነው ያስቀመጠው። ስለዚህ እኔ ከእንዲህ ያለ ሰው ጋር ምኖርም አይደለሁም፣ እኔ ራሴ እለቅለታለሁ፣ ወደ ፈለጋችሁ ትሄዳለሁ አልኩ። ከዛ ምረት ተባለ፣ ፕሬስ እሄዳለሁ አልኩ። ወደ ፕሬስ መምሪያ ጋሼ በዓሉ ደብዳቤውን ጻፈ። የዝውሩን ብልጦች ናቸው፣ ለበዓሉ አሳልፈው ሰጡት። በዓሉ አልነበረበትም እዚህ ዲል ውስጥ። እሱ ጻፈልኝ። ተነስቼ ፕሬስ ሄጄ አዲስ ዘመን ላይ ስሰራ ቆየሁኝ። አዲስ ዘመን እስከ ቦርድ የቦርድ እንትን አለ፣ የኤዲቶሪያል ቦርድ አለ። እዛ ውስጥ ከመሪድ በቀለ ጋር ዋና አዘጋጁ መሪድ በቀለ ነበረ። በጣም ጠንካራ ኤዲተር ነው። እንግሊዝኛ ሜጀር ነው ይህ ሰው፣ ግን አማርኛው የሚገርም አይነት ብቃት ያለው ሰው ነው። መሪድ በቀለ ማለት ግሩም ኤዲተር ነው፣ በጣም ጥሩ ኤዲተር ነው። ከእሱ ጋር አብረን ሰራን እዛ ቦርድ ውስጥ። የባህል መድረክ የሚባለው ገጽ አዘጋጅ ነበር። ሳምንታዊ ገጽ ነው። ጥሩ ስራ እየሰራው እያለው አሁን ደግሞ የዛው የገዳሙ ትክለኛ የሆነ ጎሹ ሞገስ የሚባል የፕሬስ መምሪያ ኃላፊ የተባለ ሰው እንዲህ ተምዶ ያዘኝ። ወጣ ጸራቢው ግጥም ጽፋለህ፣ ጸራቢውተኞችን ጽሁፍ ታስተናግዳለህ። በዓሉ ግርማን ጸራቢውተኛ ይለዋል። አሁን የበዓሉ ግርማ ቀይ ኮከብ ጥሪ መጽሐፍ ታትሞ ሲወጣ ሬቪው ተሰራና መጣና አዲስ ዘመን ጋዜጣ ላይ አወጣሁት። እንዴት የዚህን ጸራቢዮተኛ ግጥም ታወጣለ ብሎ ጠምዶ ያዘኝ። አለቃው እኮ ነው፣ ቋሚ ተጠሪ ነው። በዓሉ ግርማ ተመልከት፣ እነዚህ ጉርባ ልጆች ናቸው። ታች ያሉ እንዲህ ተንጠራርተው ሰማይን ልትረቅ ሞከረች እንደተባለችዋ እንስሳ በቅሎ እንደዚህ አይነት
አቴምት የነበራቸው ሙከራ የነበራቸው ሰዎች ናቸው በአሉን በብዙ ነው የታገሉት በነገራችን ላይ እሱንም ወደ እሱ ጉዳይ ለማምጣት አሰብኩና እንግዲህ ብዙ ሰዓቶች ጊዜ ጉዳይ ገደበናል ከ ኢትዮጵያ ፕሬስ ድርጅት ከተወጣ በኋላ በተለያዩ ተቋማት በዚሁ በሳንሱር ምክንያት ከዛ ለቀቁ በቃ አባረሩ ወደ ተለያዩ ህዝብ ግንኙነት ስራዎችም ሰርቷል ደን ባንክ ቀይመስቀል አለ እንደገና ደግሞ አምባሳ ከተማ ኦቶቢስ የራሶትም አንድ ህዝብ ማመላለሻ ኮርፖሬሽን አይምሮ የምትባል እች ጋዜጣ ላይ ጋዜጣም ራሳችሁ መጽሔት እሷ በኋላ ነው ራሶትም እንትን ወያኔ ገብቶ እኔም ከተባረርኩ በኋላ ነው ከዛ በኋላ በድርሰት ዓለምም እንግዲህ ብዙ ነገሮች ገደቡን እንጂ ከ20 በላይ ድርሰቶችን መጻፍቶችን እንደጻፉ እንግዲህ ነፍቃዱ ተክለ ማርያም የተረኩት መጎደኛ ነው ተለሞ ብዙዎች ልብ ውስጥ ያለና ግን አንዳንዶች ያሉኝ እንደው ጋሽ አበራን ካገኘ ሳጠይቃቸው እንዳትመጣ ብለውኝ እንደው ከጋሽ በአሉ ግርማ ጋር በተያዘ እንደ ቁጭት ብዙዎች የሚያነሱት እስከዛሬም ድረስ የተገባው ወይ ደግሞ መቃብሩ ቦታ እንኳን ታውቆ የሆነ ነገር ያልተባለበት ባለቤቱ ምንም ሳታውቅ ያን ሁሉ አመት እንደዛ ቆይታ ህርሞ ሳታወጣ ያረፈችበት የበርካታ ኢትዮጵያ ስነ ጽሁፍ ወዳጆች ቁጭት የሆነ ጉዳይ አለና እንደው ከዛ ጋር የተያዙ ጉዳዮች የሚታወቁ ሰዎች አሉ አሁንም በህይወት ያሉ ወዳጅ መስሎ ብዙ ነገሮች ይሰሩ የነበሩ ሰዎች አሉ የሚባል ነገር አለና ምን ይላሉ እዚህ ላይ ያሸበረ እነት ነው በዚህ ሰዓቱ ለኛ የሚመች አይደለም ይሄ ኤርታይም እንጂ ሰፊ ነው የጋሽ በዓሉን ጉዳይ ካነሳ ነው በትክክልም ዙሪያውን የከበቡት የሥራ ባለረዎቹ የሆኑ የነበሩ ወዳጆቹ ነን እያሉ የሚያሽጓቡና ከደህንነት ጋር ይሰሩ የነበሩ ሰዎች እነዚህ ናቸው ይሄ ሰው እያሳለፈው የሰጡት ይሄ የሚጀምረው ከላይ ነው የሚጀምረው የወታደራዊ ክፍሉ ራሱ ኦሮማይ ከወጣ በኋላ በአሉን ጠምዶ ይዞታል እነ ተስፋዬ ገብረ ኪዳን የሚመሩት ግብረ ኃይል እንዳውም አንዱ እየተባለ ያለው የወታደራዊ ደህንነት ክፍሉን አፍኖ የወሰደው የሚል አንድምታ ያለው ትችት አለ ከሲቪሉ የህዝብ ደህንነት ቢሮ ባልደረባ የነበሩ ሰዎች የነገሩኝን አሁንም አስታውሰዋለሁ ወታደራዊ ደህንነቱ ክፍሉን መርዞ ይዞት ነበርና መጨረሻ ላይም አፍኖ የወሰዱት በዚህ አመት አጋልጦታል ኤፍኤም 97 ላይ ጠበቃ መንግስቱ አሰፋ የሚባል የወይዘሮ አልማዝ አበራ ያቶ ባሉ ግርማ ጠበቃ የነበረ ያንን የደህንነት ባልደረባውን በወያኔ ዘመን አግኝቶት እንደ ቤተሰብ አርጎት ሁሉንም ሚስጥሩን ከሱ አግኝቷል ያንን አጋልጦታል ዛ ኤፍኤም 97 ላይ አሁንም ዩቲዩብ ላይ አለ ይሄ ሰውዬ ወደ ውጪ ምናምን ነገር አዎ ሄዷል እና እንዴት አርጎ ባሉን እየተከታተለ የመረጃው ኢንፎርሜሽን ለነሱ ያቀብላቸዋል ሁሉን ነገር አመቻችቶ የመጨረሻ ቀንም አስቸኳይ ይፈልጋለው እዛ ምንገናኝበት ቦታ እንድትመጣ ብሎ በስልክ ለባለቤቱ ለወይዘሮ አልማዝ ነግሮ ወይዘሮ አልማዝም ያንኑ መልእክት አስተላልፈ ባሌ እንደውጣ ቀረ ብዙ ጊዜ በየሚዲያው ተናገረ የነበረው ይሄ ነው እና እሱን በእርዳ ተራዳ ግንባር ፈጥረው ለህልፈት ያበቁት ብዙ ሰዎች ናቸው ከሪዮት ዓለም ማብሪያ ከነ ሽመልስ ማዘንጌ ይጀምራል ሽመልስ ማዘንጌ አለ የሱ ምክትሎች አሉ እንደገና ወታደራዊ ደህንነት ክፍሉ ቅድም ያልኩህ አለ እነ ተስፋዬ ገብረ ኪዳን የሚመሩት አለ ታች ማስተካከያ ሚኒስቴር ስትመጣ እነ ሙልጌታ ሉሌ አሉ ያንን ኮሎኔል ዶክተር ፈለቀ ገብረ ጊዮርጊስ ጥሩ አርጎ አጋልጦታል የገነት አየለ መጽሐፍ ላይ ኮሬል መንግስቱ ኃይለ ማርያም ትዝታ የሚለው መጽሐፍ ላይ ገጽ 59 ላይ ቁጭ ብሏል እሳቸው ቴስቲሞኒ እሳቸው የሰጡ ምስክርነት እንዴት አርገው አመቻችተው እንትናል ኮሬል መንግስቱ ኃይለ ማርያምን ወደ ከፋ እርምጃ ላይ እንዲገባ እንዴት እንደገፋፉት ኮሬ መንግስቱም የዘጡት እንትን ላይ አስተያየት ላይ ገነስ ጠይቃቸው እኔ ምን አውቃለሁ የራሱ ጓደኞች ናቸው እኛ የሰራንበትን የደከምንበትን እሱ በሱ መጻፍ ጽፎ ታወጣው ምናምን ይያሉ ይያሙ ቢሮ አላስቀምጥ ይያሉኝ ይላል
ኮሬድ ተስፋዬ ወልደስላሴ እሳቸውም ደሞ በሰጡ ቴስቲሞኒ ላይ ይሄን ሁሉ ነው የሚሉት። እኔ ምን አውቃለሁ? እኛ ምን እናውቃለን? የራሱ ሰዎች ናቸው እዛ እንትም ብሎ ናም ይላል። ይሄ ሁሉ ትርምስምስ ያለ አንዱ ባንዱ የሚያሳበው ነገር ሁሉ ምን ያህል አይነት እርዳታራዳ ክብዮሽ እንዴት እንደሰሩ ነው ጋሽ በአሉን ለማጥፋት ነው ልጌታ። ያው ኮሎኔል ዶክተር ፈለቀ እንዳሉት ያው ወንበሩን ስለሚፈልጉ ነው። ሁለተኛ ከነገዳሙ ጋር እሱ እንደዚህ ተጣምዶ ነበር። ገዳሙ ምንድነው የሚፈልገው? ያችን የቋሚ ተጠሪነቱን ወንበር ይፈልግ ነበር። ሻቢያ ይፈልጋል ያንን ዛ ቦታ ላይ ተቀምጦ የበለጠ ለፕሮፓጋንዳ ገዛ እንዲያርግላቸው ይፈልጋል። ሰባተኛ የነጻነት ባላችን አከበርን ሲሉ ኢሳይያስ ስሙን ጠቅሶ ነው እንደገዳሙ አብራ የመሰለ የቁርጥቀን ሰው ወገናችን ባይኖር ኖሮ ለውጤት አንበቃም ብሎ ነው ያመሰገነው። ተላልፏል የሱ ንግግር በእንደዚህ አይነት እንዲህ ያሉ ሰዎች ጋር ፍልሚያ ነበር። ለዚህ ነው የቀይ ኮከብ ጥሪን ሲሰራ ጌታቸው ይሸዋሎ ለሚል ገጸ ባህሪ ሰርቶ በአሉ ግርማን ገለባ አርጎ ያስቀመጠው እዛ ላይ እና ማስተካከያ ምስሩ ሲያሉትን ከገዳሙ ዙሪያ የሚያሽቃብጡትን ነው ጌታን የመሳሰሉ ሰዎችን ሁሉ ጥሩ አርጎ ነው ያሾመረባቸው እዛ መጽሐፍ ላይ እና ተባብሮበታል ለማጥፋት ትልቅ ትብብር አርገው ነው ያጠፉት ይህን ሰውዬ እላለሁ። እንግዲህ አሁንም ቀን የሚመልሰው ነገር ይኖራል ብለን ተስፋ እናደርጋለን። አዎ አሁንም ወዳጆቹ አየ ግርግር ሆነ እንጂ ወያኔም እውነት ለስርዓትና ለፍትህ የቆመ መንግስት ቢሆን ኖሮ ቀጥታ ፍርድ ቤት አቅርቦ ተጀምሮ ነበር እኮ ጋሽ ታውቃለህ። አድበስብሶ ነው ያጠፉት። አድበስብሶ ካድሬዎቹ ያጠፉት። ባለቤቱም አልማዝ ቀርባ ቃሏን ሰጥታለች። አድበስብሶ ኬዙ ክሎዝ እንዲደረግ የተደረገ ነው። ይሄን ወይዘሮ አልማዝ በጣም በሐዘን ሁሌ እንደነገረችኝ ነው ያለፈችው። ባለቤት ያጣ ጉዳይ ከዛ በኋላም ያሉት ለፍትህ የቆመ አካል የለም። ሰውየውን ወዳጠፉት ሰዎች ስክሪን አድርጎ በደም ተጠንቅቆ ሄዶ ያን አውጥቶ እንደማጋለጥ ለምን ታጋልጣለህ ብለው ፍለፊት እኔ ፊት ለመቆም ይሞከሩ ሁሉ አሉ። ለምን ትነካቸዋለህ? ለምን ታጋልጣቸዋለህ ያለኛል። ይሄ ብልግና ነው፣ ይሄ ነውር ነው። እንዴ ያለን ትልቅ ወንጀል የሰሩ ሰዎችን ወደ ፍትህ ቦታ ታመጣለህ ታጋልጣቸዋለህ እንጂ ይሸፋፈን ብለህ ሎቢ ትሰራለህ መጽሐፍ ትጽፋለህ? ያሳፍራል። እንግዲህ እሳቸው ጉዳይ ጊዜ ይፈጃል ለንም ስፈነረጋለን። ያ የሚያስቆጭ ነገር ቢሆንም እንደው ምን ያሰው ነው ጋሽ በራሁን በጽሁፉ መድረሰቱም ሊሆን ይችላል በጋዜጠኝነቱም ሊሆን ይችላል እስከመጨረሻው ስትፋሳችን ሲሉ ነበር ቀደም ለ አባይነሽ ብሩና አሁን ላይ ጋሽ አበራ ምን ላይ ናችሁ ምን ያሰቡ ነው የሚለው ነገር አሁን ታሉኝ ስራዎች አሉ። ኦሬዲ ያለቁ አንድ ሁለት ስራዎች አሉ። ሶስት ማለት ይችላል ነው እንደው ሞሪንጋውም ራሱ ስለ ሞሪንጋ የጻፍኩት እንደገና ሪቫይዝድ ሆኖ በጣም በጥሩ ሁኔታ ተሰርቷል። ችግር የሆነው እዚህ ሀገር ፐብሊሸር የለም አሳታሚ የለም እና ይሄ ለደራሲ በጣም ትልቅ ዳ ነው መጥፎ ነው። ሌላው የዓለም ምስጥራት የሚል አዲስ መጽሐፍ ጽፌያለሁ። ያ መጽሐፍ የብዙ አመት የሪሰርች የምርምር ስራ ውጤት ነው። ከቅድመ ታሪክ ከክርስቶስ ልደት በፊት ጀምሮ በዓለማችን ላይ ተከስቶ የነበሩ ለየት ያሉ ብዙ የአይን ብርሃን ያላገኙ ዕውቅና ያላገኙ ምስጥሮችን የዓለም ምስጢሮች አንድ ላይ አንድ መጽሐፍ ሰርቻለሁ። እሱ አሁን በቅርቡ ይታተማል። እኔ አሳትመዋለሁ ብሎ የተነሳም ጀግና ሰው እህት አግኝቻለሁ። ወይዘሮ ፍሬ ዓለም ሽባባው የጂጂ ሽባባው እህት ታላቅ እህት እሷ እኔ ማሳተመው መጽሐፍ ብላ ቆርጣ ወሰና ቁጭ ብላለች እና አሁን ወጣ ብዬ መጣና እንደተመለስኩ የመጽሐፍ ይታተማል።
تعرف في عدة سنوات. بايوغرافية تزتاوتشين موست ألقوال سوم سوم مالا تعرف دزانو ليلا يريلوش مسافة تشين بزو ردان ميلوالو editing مسأسلو بمام ماكر زلاي بزوج زينا تفعله نعمل مرافتين لهم تعرف ديما ترشا تزبطو تاولا لغاية انيوج مزاو مالك تنان نجروتين دينا يقولين فلقالوين سوم جدي جزياتو جزيه قدامون بتام بزونا جروتشالو ايتوبيا دراسيان مابر صافينا برو ايتوبيا غازنيوش مابر اونم نوروي اجرم زامبا نوروي غازنيوش دراسيان مابر وستم اول نوتنا يا international community of Mavalin. Amara Valley. A sad fortune, this address is a lacanona. Sits the totem, the guys in which. Oh, Gazet in which. But Ankara Leban. What that Gazet in which? But Amt Ankarana, but moral. Baras Metamaman, Magambata Lebacho. He Kadil Bohalaz in Amasrat, Manam, Nazi Nazi, Isaru, Kator Gumbar. يعني لمت وقال باتشي أنا إنه إني أموت يالل مركو اللو يالل إني ثقافته إنه إني سرانه كن غزاري تمسكني يالل سنة مرة كم موت ساي لقال لوني ما يمكروا سوشي نو بروبانة كراشي لا إزاو هي من غزت أو يغزت إن سراو إني أنا قلت إني هون بلو فرتو زاوني أنا ماسكرته فماستواشين سرقت تصدر ملو ماستواش ياسكوب بتن ييلاتون ييدي كام ييسخندون إنسيدنس يمسك جبكوب بتن سرقوي ما جرش عليه وداد سواري ما تأثر أثر رقوي كزام بهوت لايم قديا سيمتا كورن الرجاسة سمتوا كزاري جمرو ما دريهن بجزء ييلف كودية أيكه يتصور كدر ولو عندور بزينة هي تينا قوي شالو طول جنبار له عندي أي فارق عندي تانكسر من عامي يتيجا نزي على ما كرا على جالس تيجي الناس زملو على قاب على قار الله هي وتنم ميتايكنو كبرن كبرن مشفت هاتنو انتغريتي هنا ميتايكنو نا جالس تيجي نوش بتعم تانكار روش مون على باتشو هي عدسيتي يمر واندان تريندوش على لون نانت بزو تكنولوجيا على ديجيتال كله نقدر بتعم يتمشى يميديا مجال جامع السارة على بزمن لاينو بس زي بتعم تعمر مسراتي تشالا بتعم بزو نقدر مسراتي تشالا كذا تنيوش كذا كتماروبت يتيوري انتن فريم موتات على باجو كذا كباب وين سركلوس موضوع هذا لباتش خذ زاوت أعماله تنا يراساتشون فيجن يراساتشون منجد ما افترنا ترو ترو برنامج وش ما زغاي تاع لباتش يوم تتأيّا كيف ستأيّا قبل يالكو عديش نكرنو ترو نو أيو إني تأيّكن ينور نسويش نعازي تينج زاري رومو إني أنا متأيّكن ما تأماله تنا إيهن دزجاي نت فيجنري هونا نكر لاي ما توكر ترو نو شيء عديش اتلم مدة شاند ما تفونا كر على شيء عازي تينج زاري من نكر على لبي بیای مسرای تو بیای دریج تو چو تمد دبوسی رو گاز دنیوچ یان تمد دبوسی رو بتن دریجت ولابل کفالتی یالو می موقع تو سنگات کلاره لام یه گاز دنیا نتون زکه میاد درگنه میآورد نو کبری نمی نکانو اینی نیلاکی دریجت نو نی ولابل می کفالتی اینجا باسر ور ولابل نیسر رانو بذمن آجین کفالت اگر یان ولی اساس کوت باسر ور بکنن می کفالت ورغم بايركو غزي نداو يي 3 ورا بلال تكفله يجني تملشي نو بماستاس هدي على غزيات فيتشالو نا كرونيكالي تغوريتشالو امتو بي حساب هي لما تيك سموكر اي بانت سمكو كلي وسدوال سمونا همت كزال فلك عندو غادنيا لك اي غبطو بني اسم يوسدال يعني كذا يا ليجي كسوت دعنا كدموز دكتور ودني إنديكا وايد الرغبة تالله نا باسر ور أغل جلنا علنا زاري بزو قل أولا قبل جنزة بمية كتر بزمن يلاكنا ندرجت سماسنا ساتي اللبنم ينعم كبر
የጋዜጠኝነት ክብር ሏላይነት ማስነካት የለበትም ጋዜጠኛ ኮራ ጀነን ብሎ ከማንም ጀነራል እኩል ነው ከማንም ሚኒስትር እኩል ነው በሙያው ገባ በግብሩ ከዛ ዝቅ ብሎ ከተገኘ ውርደት ነው አይሆንም እላለሁ በጣም እናመሰግናለን ጋሼ በጣም ደስ የሚል ቆይታ በዚህ አጋጣሚ ሊያመሰግኑት የሚፈልጉት አካል በጋዜጠኝነቱም በድርሰቱም ያመሰግኑት የሚፈልጉት አካል ካለ አመስግኖ ፕሮግራሙን ይዘጉልኛል እኔ ፕሮግራሙን ጨረስኩ ጤና ይስጥልኝ አዎ እንግዲህ አመሰግናለሁ አገሬ ቲቪ አንተን ወጋለንና ጓደኞችህን ልኮ ይህንን ደማቅ ቆይታ እንድናደርግ ስላደረገ ቴሌቪዥን ጣቢያውን አመሰግናለሁ አዎ ያለፉት ሰዎች ምን ሰርተው አለፉ ምን ቆዩ እሱ ዛሬ ካልመዘገብን ነገ ሰዎቹ በህይወት ከሌሉ ሁሉም ነገር ይቀራል ማለት ነው ያንን ታሪክን ቀርጾ የማቆየት የማሰንበት ጉዳይ ትልቅ ዋጋ አለው እኔም ጦር ግንባር ላይ ሶስት ወር በልክ ልቆይ ያልኩት የጦርን ታሪክ ገድል ልመዝግብ ብዬ ነው ጦርነት ውስጥ የገባሁት ከልጆቼ ጋር ኮንፍሊክት ውስጥ የገባሁት እና እየተደረገ ያለው ነገር በጣም ጥሩ ነው በዚህ ግፉበት ወደኋላ ዘመን እጅ አስተማሪዎችን አደንቃለሁ እዚህ ጋር አሉ የኔ ሜንቶር የነበሩ በጣም መሪ የነበሩ አጎቴ አቶ በቀለ ደግፌ የሚባሉ ዛሬ በህይወት የሉም ወደ ስነ ጽሁፉ እንድገባ ጥሩ ጋዜጠኛ ሆኜ እንዳድግ ከልጅነቴ ጀምሮ መጽሐፍ እየገዙ ጋዜጣ እየገዙ መጽሔት እየገዙ እያስነበቡኝ የኮተኮቱኝ ሰው ነበሩ እንደሱ እንዳሳቸው ያለውን ዛሬም አመሰግናለሁ ቆራጥ እናቴን አባቴን አመሰግናለሁ በጣም በእውነት በጣም ደካማ በሆነ አቅም ኢኮኖሚ ውስጥ ልጃቸው ተምሮ ሰው እንዲሆን ያተጉ የደከሙ ሰዎች ነበሩ እነዚህ እኔ መምራ መቼም እስከ ዩኒቨርሲቲ እስከዛልቅ ድረስ ነፍሱን ይማረው ፕሮፌሰር ዘሪሁን አስፋውን የመሳሰሉ መምራን ለኔ አይነት ሰው በጣም ትልቅ ትጋት ያለው ስራ የሰሩ ናቸው ያገለገሉኝ መምራን ናቸው ከታች ጀምሮ ያሉ መምራኖች እና እነዚህን ሁሉ አመሰግናለሁ ቅን የሆኑ ጓደኞቼን አመሰግናለሁ አብሮኝ የነበሩ የሙያ ባልደረቦች አሁን እንደ ሲሳይ መሳሰሉትን ሁሌም ከስሬ የማይጠፉ የሙያ ባልደረቦች እና አባይነሽን የመሳሰሉ ዳሬ በህይወት የሌሉ ጸጋዬ እንደሻው እነ ተፈራ አስማረን እነዚህ ሁሉ ተጋግዘን ብዙ ነገር ያደረግን ሰዎች ነን እና ያለፉትንም ልዑል እግዚአብሔር ነፍሳቸውን ይማር በህይወት ያሉትንም በጤና ያቆይልኝ እላለሁ አመሰግናለሁ እግዚአብሔር ይስጥልኝ እንግዲህ የዛሬው ፕሮግራማችን በአገሬ ቲቪ ላይ እና ወንድማችን ጋዜጠኛ ቦጋለ ያደረግነው ቆይታ ይሄንን ይመስላል በሌላ ጊዜ ደግሞ በሌላ አጋጣሚ እንገናኛለን አድማጮች ተመልካቾች ሰላም ሁኑልኝ ደህና ቆዩልኝ ጋዜጠኛ